هاي جايز اني ناتشو انكوانا دي چانالي متاتشو جديا بالا لو اديس كوناتشو انكوانا دي بيت سباتشو متاتشو سبسكرايب بمارك فاميليا چن جوينا درگو كز بفتين براتشو كوناتشو بم انكوان منا متاتشو سلايو اچو بتام بس بلنيا تاريت واسن نسا يه يوتيوب كومنتو چين چي يارو كنا بر انا زالاي اندو كومنتا يو يهجين دزيلان Could you make a video about how you develop commitment and discipline? Well, hit yaki actually arillam ba YouTube lay wa TikTok lay karna abzanyo so mangale ras yagenyi imtekin tiyake no. Sim bi kamari tenasche commitment malet discipline malet bi kama melisalachum ketum simply kan Google itna Google badge gize marsun setachual or ChatGPT imteko to do this to that ilachual. Sazi any personally indi tarige discipline inda beratata wa imdemo discipline inda lay nagarush le simata limit yalu. So, kazi waftina nagarkwachu oni betam babzu chikuro chalof kulijne تمسيت وستم بفاميليم بهيوتي almost አሁን እዚህ ደረጃ ያደረስኩት በጠቅላላ እንዴ ነው ከብዙ ትግል በኋላ ነው እንዲሁም ደግሞ እኔ በራሴ ብዙ ነገሮችን ያሸነፍኳቸው ነገሮች አሉ ስለዚህ ለኔ discipline መሆኔ ወይ ደግሞ committed መሆኔ ላንድ ነገር is because የድሮ ህይወቴን ድጋሚ መልሼ መኖር አልፈልግም ምክንያቱም ተርብ ያቃለው ገንዘብ አጥቻ ያቃለው ጓደኛ ዜሮ ሆኖ ያቃል ተጎድቻ ያቃለው ብዙ ነገር ብቻ you name it ሁሉ ነገር አልፈበታለሁ ስለዚህ ያንን ህይወት ደግሜ ማለፍ ስለማልፈልግ አሁን ላይ እያንዳንዱ የማደርጋቸው በጠቅላላ ይሄ why የሚለውን ፋክተር ይመልስልኛል በነገራችን ላይ መጻፍ አንባቢዎች ከሆናችሁ አንድ መጻፍ ሪከመንድ ላርጋችሁ ይሄ መጻፍ start with why ይላል so ይሄ መጻፍ እንድታነቡ ሪከመንድ አደርጋችኋለሁ especially discipline ላይ commitment ላይ አንድ ነገር ጀምራችሁ ላለማቆምና አንድ ነገር ጀምራችሁ ለመቀጠል ካሰባችሁ ይሄ መጻፍ አንብቡት start with why ይላል የሳይመን መጻፍ ነው እዚህ መጻፍ ላይ በጠቅላላ የሚናገረው አንድ ነገር ስታደርጉ ለምሳሌ አሁን ስፖርት መስራት ሊሆን ይችላል የመጀመሪያው ሳምንት ጀምራላችሁ ነገር ግን የሚቀጥለውን ሳምንት አቀጥሉበት why ከተባለ ምክንያቱም በመጀመሪያ ደረጃ ለምንድነው ስፖርት መስራት የፈለጋችሁ ይሄ why የሚለው ነገር እናንተ ጋር ስትሮንግ አይደለም ማለት ነው እስቲ ለምሳሌ አሁን ምን ላይ ነው ኮሚትድ መሆን ያቃታችሁ ምን ላይ ነው ዲሲፕሊን መሆን ያቃታችሁ እነዛ ነገሮች እስቲ አንድ ባንድ ጻፏቸው ኦኬ ገንዘብን ማኔጅ ማድረግ አልችልም በጠዋት መነሳትን አልቻልኩም መጻፍ አነባለሁ ብዬ ነገር ግን አልቀጠርኩበትም እንደዚህ ያደርጋለሁ ብዬ ነገር ግን አልቀጠርኩበትም ኦኬ እሺ ችግር የለም ስለዚህ እያንዳንዱ ነገር ጻፏቸው ከጎን ደግሞ ይሄን ነገር ስታደርጉ ለምን ያህል ጊዜ ነው የምታደርጉት አንደኛ አሁን ከዚህ ቀጥሎ ደግሞ ምን ትጽፋላችሁ ከዚህ ሀቢት ውስጥ እንድትወጡ የሚያደርጋችሁ ነገር ምንድነው እንዳትቀጥሉበት የሚያደርጋችሁ ነገር ምንድነው ከጎን ጻፉት ስለዚህ ይሄን ነገር ላይክ በረንብ አርጋችሁ በግልጽ ስትመለከቱት ሪዝኑን ታገኙታላችሁ ስለዚህ አሁን እዚህ አሁን ምን ማድረግ እንደምንፈልጋለን ለስንት ያህል ጊዜ እዚህ ነገር ላይ እንደምቀጥሉበት አለ እና በምን ምክንያት እንደምታቋርጡት አለ አይደል ስለዚህ አሁን ደግሞ ምን አደርጋለን ከዚህ ከሶስቱ በጥግ በኩል ለምንድነው እነዚህ ነገሮች ማድረግ የፈለጋችሁ ስለዚህ ጻፏቸው ለምንድነው እነዚህ ነገሮች ማድረግ የፈለጋችሁት በነገራችን ላይ ለምሳሌ አሁን እንበልና ሞቲቬሽናል ስፒከሮችን ያቹ ይሄ በቃ በጠዋት ተነስተ ያጋጋጀጀባችሁ ይኖር አይደለ ያ ኬኦስ አይነት ነገር አለ ጋይስ እናንተ የማታምኑበት ከሆነ ቢቀርስ አሁን ለምሳሌ እኔ የጠዋት ሰው አይደለም ነገር ግን አሁን ላይ ተለማምጃለሁ ጠዋት ጠዋት መነሳት ለኔ ላይክ በጣም ቀላል ነገር ነው ላይክ 11 ሰዓት ሲ ብልጭ ነው ምለው ኦር 11 ተኩል ኦር ሜቢ ደግሞ 12 ሰዓት ነገር ግን የማታ ሰው አይደለም ስለዚህ ልክ ባይ ዘ ታይም 2 ሰዓት ሲሆን እኔ አማት ወይ 2 ሰዓት ወይ 3 ሰዓት ላይ ላይክ አም ዴድ ዴድ ስለዚህ እናንተ ብትሆኑ የምታደርጓቸው ነገሮች አንደኛ ሪሊ በጣም አስፈላጊ ነው ወይ ሁለተኛ ደግሞ ለምን ያንን ነገር ማድረግ ፈልጋችሁ ስለዚህ በጣም የሚቸግራችሁ ከሆነ አሁን ለምሳሌ አሁን እዚህ ቤቴ አይደለም እንጂ እኔ ምን አለ የምሰላችሁ የድሮ ቤቴ ላይ ግርግዳው ላይ የሆነች መጽፋት ኖት አለ ስለዚህ ጧቴን ማድረግ እንዚህ እዚህ ቀን ይሄን ማድረግ ምናምን ነገር ብዬ መጽፋቸው ነገር ግን ሳረጋቸው ካጠገቡ በትንሽ ይሄን ኖት መንጻፈል እጽፋለሁ ለምን ይሄን ማድረግ አስፈለገ ኦኬ ስለዚህ እነዚህ ነገሮች በረንባርጋቸው ወቋቸው ለምን በጣም መንሳት ፈልጋችሁ ለምን ስፖርት መስራት ፈልጋችሁ ለምን መጽፉን ማንበብ አስፈለገ እነዚህ ነገሮች አሉ ሁለተኛ ደግሞ ምንድነው ዲሲፕሊን ለመሆን ወይም ደግሞ አንድ ነገር ላይ ኮሚትድ ለመሆን አንድ መንገድ ብቻ አይደለም ያለው ለምሳሌ እኔ ብዙ ጊዜ መጽሐፍ ማንበብ አልወድም አልዋሻችሁም የስ ብዙ መጽሐፎች አሉ ቤቴ ውስጥ አነባቸዋለሁ ነገር ግን ያን ያህል አንባቢ አይደለም ምክንያቱም ብዙ መጽሐፍን ደርድሬ ነገር ከነዚህ መጽሐፎች የተማርኩት ነገር ከሌለ ቢቀር ይሻላል ብዬ ማመንሰውስ ነው ስለዚህ ምንድነው ማድረገው በአመት ውስጥ በጣም ከሄደ 6 ወይ ደግሞ 9 መጽሐፍ እገዛለሁ ነገር ግን ከዚህ ከ6ቱ ወይ ደግሞ ከ9 መጽሐፍ ግዴታ የሆነ ነገር ለማር ይገባል እፍናት በሚቀጥለው አመት 5 አደርጋለሁ አንድ የዛም ጊዜ ምንም ያን ያህል የወሰድኩት የቀሰምኩት ነገር ከሌለ ከጥሎ አመት 3 ወይም ደግሞ 2 አረጋዋል ነገር ግን ያ ማለት እንድታውቁ የምፈልገው ነገር አውቀትን የምናገኝበት ወይም ደግሞ አንድ ኮንተንት ኮንሱም የምናደርግበት ግዴታ መጻፍ ስላነበባችሁ አይደለም ለምሳሌ አሁን እኔ የዩቲዩብ ፔጅ ወይም ደግሞ ይሄ ፊዱ በጠቅላላ አይዘር ሳምባዲ መጻፍ አንብቦ ሪቪው ያደረገ ነው ብቻ ትምህርታዊ ነገሮች ናቸው ስለዚህ ላገኝ የሚገባውን አውቀት ወይም ደግሞ ላገኝ የሚገባኝ ነገር በጠቅላላ ግዴታ በመጻፍ ብቻ ላገኝም ስለዚህ በአመት ውስጥ 2 መጻፍ ባነብ ያ ማለት አውቀት ያልቀነሰ ምክንያቱም አትሊስት በሶሻል ሚዲያ ወይም ደግሞ በተለያዩ መንገዶች ያገኘዋቸው ስለሆነ ስለዚህ እናንተም ብትሆኑ ፖይንቱ እንደ ነው ያን ነገር ግዴታ
ግዴታ ማድረግ ሳይሆን ከዛ ነገር የምታገኙት ቤነፊት አለ ስለዚህ ያ ቤነፊት ግዴታ ከዛ ብቻ አይመጣ ወደ ስፖርት ደግሞ እና ለምሳሌ እኔ በሳምንት 3 ስፖርት ሰራለሁ እኔ ይሄ የምሰራው ስፖርት አንደኛ መስል ጌን ለማድረግና ቦዲ ፋቴን ሉዝ ለማድረግ ነው ስለዚህ እንበልና ይሄንን ኤክሰርሳይዝ ኦፍ ኮርስ ኤክሰርሳይዝ በጣም ይረዳቻል ነገር ግን ኤክሰርሳይዝ እየሰራው እንበልና ምግቤ ወይም ደግሞ ዳይቴ ወይም ደግሞ የተለያዩ ነገሮች በስነ ስርዓት ፋክተር ከሌላቸው ህይወቴ ውስጥ ወይም ደግሞ እነዛን በስነ ስርዓት የማላደርግ ከሆነ ኤክሰርሳይዙ ገደል ገባ ማለት ነው አይደለ ስለዚህ ልክ እንደዚህ ሁሉ ፖይንቱ እኔ ቤነፊት ማግኘቴ ነው ስለዚህ ልክ ኤክሰርሳይዙ እንዳለ እነዚህን ተጓዳኝ ነገሮች አሉ ስለዚህ እንበልና እግሬ ቢታመም ኦር ሳምቲንግ ኤክሰርሳይዙ ይቀራል አይደለ ግን ያ ማለት ቦዲ ማግኘት ያለበትን ነገር በዛ ብቻ ያገኛል ማለት አይደለም ስለዚህ ምግብ ላይ ወይም ደግሞ የተለያዩ ነገሮች ላይ ያሉትን አስተካክላቸዋለሁ ሶ ዳት ቤነፊቱን ከነዚህ ማግኘት እንድችል ስለዚህ አሁንም የምላችሁ ነገር ምንድነው ኮሚትድ ለመሆንና ዲሲፕሊን ለመሆን ቀላል ነው ጀስት ጉግል አድርጉትና ይሄንን አድርጉ ይላችኋል ነገር ግን እመኑኝ ያ ነገር አይሰራላችሁ ምክንያቱም ያ ቀመር የሌሎች ሰዎች ቀመር ስለሆነ እናንተ ግን የራሳችሁ ቀመር ሊኖራችሁ ይገባል which is why በሰው ፎርሙላ ለመስራት ስለምትጣጣሩ ለዛ ነው ዲሲፕሊን ማትሆኑት ለዛ ነው ኮሚትድ ማትሆኑት ምክንያቱም ያ ፎርሙላ ይሰራው ለዛ ሰው ነው እንጂ ለእናንተ አይደለም ለዚህም ነው አንድ ነገር ማድረግ ስትፈልጉ ወይም ደግሞ ለመጀመር ስታስቡ መጀመሪያ ሪዝናችሁ ለምን አስፈልጋችሁ ይሄ ነገር ባንባርካችሁ አስቡበት በሰመጨሻ ደግሞ የመመከራችሁ ምንድነው ትራክ አድርጉ እያንዳንዱን የምታደርጉትን ነገር ነው እኔ ፐርሰናሊ አሁን አንድ ነገር ስሰራ ግን ውጤት የማላይ ከሆነ ትንሽ ዲስካሬጅ አድርገኛል ኦፍ ኮርስ ሁላችሁም እንደዚህ ተስማማላችሁ ያስባለሁ ስለዚህ ትራክ አድርጓችሁ እያንዳንዱን የምታደርጓቸውን ነገሮች እዚህን ጊዜ ምን ማድረግ እንዳለባችሁ ቀጥሎ ምን መሆን እንዳለበት ወይም ደግሞ የሆነ የተሳሳተ ነገር ካለ ኦኬ እዚህ ጋር ምን መጣ ምናምን ያን ነገር አርጉ and ይሄንን ጀርኒያችሁን ደግሞ በጣም ኢንጆይብል አድርጉ ላይክ በጣም ግግም አትበሉበት እዚህ ላይም ሲመጣ በቃ it's okay ሰውሽነን እንሳሳታለን it's okay ሰውሽነን እናጠፋለን it's okay ሰውሽነን አንድ ወር ሙሉ ዲሲፕሊን ላንሆን እንችላለን ያ ማለት ግን ወድቀን እንቀራለን ማለት አይደለም ፖይንቱ መውደቅ አይደለም ፖይንቱ ወድቆ መነሳት ስለሆነ ስለዚህ እነዚህ ነገሮች እንዳለ keep in mind በተቻለ መጠን እንግዲህ ከቨር ለማድረግ ሞክራለሁ ዲሲፕሊንና ኮሚትመንት ላይ ነገር ግን አይዟችሁ ይሄ ገና የእንትኑ ሰርፊሱ የመጀመሪያ ነው ላይክ ገና ብዙ የማወራችሁ ነገር አለ እንዲሁም ደግሞ እነዚህ ሀብት ውስጥ እንዴት ፕራክቲካሊ መግባት እንደምትችሉ ብዙ ወደፊት አሳያችኋለሁ ስለዚህ ይህን ይመስላል የዛሬው ቪዲዮ ምናልባት ከቨር ያላደረኩት ነገር ካለ ኮመንት ሴክሽን ላይ አሳውቁኝና መልስላችኋለሁ ቴንክ ሶ ማች ፎር ዋቺንግ በሚቀጥለው ቪዲዮ አያችኋለሁ